ህወሀት የሰሜን እዝ ሰራዊት ላይ የፈጸመውን ክህደት ተከትሎ ክልሉ ላይ በተፈጠረው የጸጥታ ችግር ምክንያት የክልሉ ንጹሐንና አቅመ ደካሞች ዜጎች እንዳይጎዱ መንግስት የተለያዩ ድጋፎችን እያደረገ ይገኛል ከዚህ ቀደም በክልሉ በሴፍቲኔት የሚደገፈው ከአንድ ሚሊዮን በላይ እንደነበርና ከግጭቱ በኋላ ይህ ቁጥር ወደ 2 ሚ 25297 ከፍ ማለቱን የብሔራዊ አደጋ ስጋት ኮሚሽን አስታውቋል ሚሊየን 10752ቱ ሴፍት ኔት ተጠቃሚ ነው ከዛ ውጭ የ3 ሚሊየን ወደ 3 ሚሊየን ደግሞ በሶስት አካላት ማለት በአለም ምግብ ፕሮግራም አለ ጂኦፕ የኤንጂዎች ጥምረት አለ እንደገና ደግሞ በዩስኤድ እና ፉድ ክላስተር የምንላቸው አሉ በተባበሩ መንግስታት ድርጅት ስር ያሉ እነዚህ የሚረዳቸው አጠቃላይ ጨምሮ ነው እንጂ በተጨባጭ በመንግስት አሁን እየተረዳ ያለው ቅድም የነገርኩ ቁጥር ነው ሁለት ሚሊዮን ሀ5 ሁለት ሰው ነው እየረዳ ያለ በትግራይ ክልል ከልጋሽ ድርጅቶች ጋር በጋራ በመሆን ድጋፍ የሚደረግላቸው ዜጎች ቁጥርም ሶስት ሚሊዮን ገደማ አሁን ላይ እንደሆነ ነው መንግስት የሚገልጸው ቁጥሩ የጨመረው በክልሉ በተፈጠረው የጸጥታ ችግር ምክንያት የመሰረታዊ ፍጆታ ግብይት ችግር በመፈጠሩ እንጂ ሙሉ ለሙሉ የምግብ እጥረት ችግር አለመሆኑንም ነው ኮሚሽኑ የሚገልጸው ይህ ማለት ጠቅላላ ይህ ህዝብ ተረጂ ነበር ማለት አይደለም በምንድ ነው እንግዲህ ከሰላም ማስከበር ጋር ታይዞ የሰላም ሁኔታ የተረጋጋ ሁኔታ ባለማኖሩ ሀብትን በእጁ ያለ ወጥቶ መሸመት ስለማይችል ከዚህ ጋር ታይዞ እንግዲህ እነዚህን ምናልባት ተንቀሳቅሶ የመገበያየት ሁኔታዎች ስላልነበሩ ከዚህ ጋር ታይዞ ቁጥሩ ያሻቀበ መሆኑ ያሳያል በክልሉ የሰብአዊ ድጋፍ ለማድረግ የእርዳታ ክምችት እጥረት የለብኝም የሚለው ኮሚሽኑ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች እስካሁን በድምሩ 372539 ኩንታ ልእህል ና እህል ነክ ያልሆኑ ድጋፎችን እያቀረብኩ ነው ይላል ወደ ትግራይ ክልል አብዛኛው እንትን ልከናል ምግብና ምግብ ነክ ያልሆነ ቁሳቁስ በአፋጣኝ ነው ይላክ ነው ይሄ የላክ ነው ጠቅላላ ሲታይ ወደ 216539 ኩንታል ነው የላክ ነው ያ ማለት ወደ 1443000 ህዝብን መመገብ የሚችል ነው በተጨማሪ 68000 ሜትሪክ ቶን እህል በግብርና ሚኒስቴር በዚህ በሴፍቲ መራ ግብር በእኛ ስትራክቸር አልፎ ይህንን እርዳታ ለመስጠት አሁን ዝግጅት ላይ ያ ለአንድ ነጥብ ሰባት ሚሊዮን ህዝብ ደግሞ በተጨማሪ ለመስጠት ረ እህሉም ረ ሀገር ውስጥም ገብቷል እና በቂ የሆነ እህል እያደለን ነው ያለ ነው በብቃት በብቃት እያደረ ነው ኮሚሽኑ ዜጎች ሰብይ ድጋፍ እንዳያገኙ መንግስት የተራደው ድርጅቶችን ወደ አካባቢው እንዳይገቡ ከልክሏል የሚባለው መረጃም መሰረተ ቢስ መሆኑን ነው የሚገልጸው አሁን ይሄ እሱ ወቀሳ መስራት የሌለ ነው አንድ መንግስት ከፈቀደው አቅጣጫ ውጭ ለሴኩሪቲ ለራሳቸው ደህንነት ሲባል መንግስት ከፈቀደ ውጭ እንገባለ ይህን ናቸው ሁለተኛው ግን አሁን የሎጂስቲክ ክላስተር የሚባል አለ ሎጂስቲክ ክላስተር የሚባል አለ ወርልድ ፉድ ፕሮግራም የሚል አለ እነዚህ በሎጂስቲክ ክላስተር የወርልድ ፉድ ፕሮግራሙንም የሎጂስቲክ ክላስተሩንም ማለት የዩስኤድ የምናምን የተለያዩ የነዚህ ተላዩ እንትኖች አሉ ድጋፍ ሰባዊ ድጋፍ አቅራቢዎች አሉ ለነሱ ክሊራንስ እየሰጠን በትክክል እየሄዱ ነው ደይ ቱ ደይ ለኮሚሽነሩ የምናቀርበው እኛ ኮሚሽነሩ ይፈርድበታል የመከላከያ ኃይላችን ደግሞ ደብዳቤ ይደርሳል በቀጥታ እያደረሱ ነው ያሉት ያ እኔ መሰረተ ቢስ ነው ክልሎችም በትግራይ ክልል እየተካሄደ ላለው የመልሶ ግንባታ ስራ አጋርነታቸውን እንዲያሳዩ በቀረበው ጥሪ መሰረት ድጋፋቸውን እያሳዩ ይገኛል